መልከ መርቆሬዎስ የመርቆሬዎስ መልክ። መርቆሬዎስ ሆይ የስም አጠራር ኢየሱስ አገልጋይ ማለት ስለሆነውና ሐር ለሚመስለው የተዘናፈለ ጠጉርህን ሰላም እላለሁ። ጻድቅ ድንቅ ድንቅ ነገርንና ታምርን የምታድርግ ሰማዕት ሆይ ዮሐንስን በድህነትን መንገድ በበረሃ እንደመራኸው እኔንም ልጅህን ወደ ይቅሬታና ወደ እውነት መንገድ ምራኝ። መርቆሬዎስ ሆይ ከመምህርህ ባስልዮስ ፊት ለማመስገን ከግንባርህን ጋር በአንድ ላይ ዘንበል ላለው ራስህን ሰላም እላለሁ። ጥበብን እውቀትን የተመላ ሰማዕት ሆይ ጠላት ከሚበዛበት ዓለም ሰውረህ በፈረስህን ውሰደኝ። መርቆሬዎስ ሆይ የዓይኖችህን መካከልያ ለሆኑትን ቁንድቦችህና ከእውነት ምንጭ የተገኘ ዜናን ለሚሰሙ ጆሮችህን ሰላም እላለሁ። ጥበብንና እውቀትን የተመላ ሰማዕት ሆይ ዮሐንስ ሆይ በመንገድ ላይ እንዳዳንከውን እኔንም በረድኤትን አድነኝ፣ ጤንነትም ስጠኝ። መርቆሬዎስ ሆይ ከንጉሥ ዳኪዎስ ፊት የደስታ መዓዛን ለሚያሸትቱት አፍንጫዎችህና ጉንጮችህን እጅ መንሳት ሰላም እላለሁ። ብዙ ስቃይን የደረሰብህ ሰማዕት ሆይ ስንፍናን የበዛበትን ዓለም በመተው የወንጌልን ቃልን ለፈጸመ ከሞቶችን ይልቅ ደካምን መረጥህን። መርቆሬዎስ ሆይ የከሃዲው ዳኪዎስን ስንፍናና የጣዖቱን ጥፋትን አስቀድሞ ለተናገረ አፍህና ከንፈሮችህን ሰላም እላለሁ። ሰማዕት ሆይ ከባድ መከራን ባደረሱብህ ጊዜ በመንግሥተ ሰማይ ክብርህን ታገኝ ዘንድ ስቃይን እየተቀበልክ እስከ ሞት ድረስ ታገስክ። መርቆሬዎስ ሆይ ከበረዶ ይልቅ ለሚነጹ ጥርሶችህም ሰላም እላለሁ። እንደ ነጎድጓድ ለሚያጉረምርሙ አንደበትህም ሰላም እላለሁ። ከክፉ መካሪ ወገኖችን ያጠፋቸው ሰማዕት ሆይ መታሰቢያን ለሚመጣውን ትውልድ ይሆን ዘንድ ሰይፍን ከመልአክ እጅ ተቀበልክ። መርቆሬዎስ ሆይ መዓዛውን ያማረ እስትንፋስን በውስጡ አዋህዶ እንደ ነጎድጓድ ለሚያግዱ ረምርመው ቃልህን ሰላም እላለሁ። በጥቁር ፈረስ ላይ የምትቀመጥ ሰማዕት ሆይ የሚያስፈራ ጫካና የበደል በረሃ ደፍኛዋልና ስጋና ደም ላለበሱ እኔንን በፈረስህን ጫነኝ። መርቆሬዎስ ሆይ የሰማዕትነት ስቃይ ወይንን ለመቅመስ ጎረርህን ሰላም እላለሁ። በሰይፍ ለተቃለው አንገትህም ሰላም እላለሁ። እንደ ሰማዕት አለቃ በተጋድሎ የጸና ሰማዕት ሆይ ዓለምን ከሚገዛ ጠላት ሰይጣን እጅ ፈጥነት አድነኝ፣ ዳግመኛም ነፃ አውጣኝ። መርቆሬዎስ ሆይ ከባድ የሆነ የስቃይን ቀንበርና በሊቶስጥራ በተሰቀለ የክርስቶስ መስቀል ለተሸከምክም ወደ ታችን ላዘነበሉ ትከሻዎችህን ሰላም እላለሁ። ስቃይና መከራ የታገስክ ሰማዕት ሆይ ስጋዋ በተገለጠ ጊዜ ልትጠፋ የምትችል ነፍሴን ከስቃይና ከሞት ወጥመድ ፈጥነህ ሰውራት። መርቆሬዎስ ሆይ ከደረትህን በታች ደም እስኪንጠፈጠፍ ድረስ በስቃይ ጅራፍ ለተገረፈው ጀርባህን ሰላም እላለሁ። ሁሉን የታገስክ ጥበበኛ ሰማዕት ሆይ በሞት ጫካ ወድቄ እንዳልቀር ስንፍና ጠላቴን ለመግደል ሰይፍህን ስጠኝ። መርቆሬዎስ ሆይ የረቀቀ ጥበብን መካመቻ ለሆነ ወርችህን ጭንቅ ሰላም እላለሁ። በፍጹም ፍቃደኝነትን ለታሰሩ እጆችህም ሰላም እላለሁ። በስቃይ በደም የተጠመቀ እውነተኛ ሰማዕት አባቴ ሆይ ከእነሱ በፊት በፍጹም ሰላም አጸና ዘንድ ስለ እኔ ጸልይልኝ። መርቆሬዎስ ሆይ በኃይልና በመጠኑ ሙሴን የመሰሉ ትከሻህና ክርንህን ምስጋና ሰላም እላለሁ። በስላሴ ስም በእምነትን የጸና ሰማዕት ሆይ የበደል ቁስል ሰውነቴን ሞልተዋልና በመድኃኒትን ፈውሰኝ፣ ክብርህን ስጠኝ። መርቆሬዎስ ሆይ ኩራዜ የምትባል ሀገር የወረደችውን የክርስቶስን ደግ ሥራ ለያዙ መዳፍህን ክንድህን ሰላም እላለሁ። እንደ ተከዜ ጥበብን የተሞላ ሰማዕት ሆይ ነፍስህን አቤቱ የልጄን ነፍስን አረጋጊ በላት፣ ኃጢአትንም ፈጽመህ ደምስስ አጠፋ። መርቆሬዎስ ሆይ በአስሩ አውታር ከጥፍሮችህን ጋር በአንድነት ምስጋናን ለሚያመሰግኑ ጣቶችህን ሰላም እላለሁ። ሃይማኖትና ፍቅርን የተጎናጸፍክ ሰማዕት ሆይ ከዚህ ዓለም በምትለይበት ጊዜ በፊትህ በክብር ትኖራለህ በማለት ለደጅህን ቃል ኪዳን ግባልኝ። መርቆሬዎስ ሆይ በግርፋት ብዛት ለተሰቃዩ ጎኖችህም ሰላም እላለሁ። የምስጋናና የክብር መካመቻ ለሆነው ከእርስህም ሰላም እላለሁ። ስቃይና ችግርን የምትታገሰው ሰማዕት ሆይ አቤቱ ፍቃድህ ከሆነ ኅፍረትና ራቁነትን በተሸማኝ ጊዜ ልብሰ ትሆነኝ ዘንድ እመኛለሁ። መርቆሬዎስ ሆይ ስለ ኢየሱስ ክርስቶስ ብለህ ስቃይን እስክትቀበል ድረስ ቁርጥ አስበን ስላሰብህ
ልብህን ሰላም እላለሁ። ሰማዕት ሆይ ባሲሊዮስን በጸለየ ጊዜ ስዕልህን የኃይሉን ብርታትን በከሃዲ ኡልያኖስ ላይ እንዳሳየ የመዳንህም ኃይል ተንኮለኛ የሆነ ጠላቴን ይደምስስ። መርቆሬዎስ ሆይ ሐሳቡ ሁሉ ደግነት፣ ቸርነት ለሆነው ኮላሊትህን ሰላም እላለሁ። ሰማዕትነት በምትቀበልበት ጊዜ የቅናት እሳት ላቃጠለው አንጀትህም ሰላም እላለሁ። ሰማዕት ሆይ ጸሎት መጸለይ በጀመርኩ ጊዜ አቤቱ ፈረስህን የደህነትን ጦርህን በመያዝ ጠላቴን ለመውጋትን ይሩጡ። መርቆሬዎስ ሆይ ትሕትናንና ደግነትን በተሞላው ውስጣዊ አካልህን ሰላም እላለሁ። የአባትን ሁሉ ማዕከል ሁና ለምትኖረው እምብርትህም ሰላም እላለሁ። መርቆሬዎስ ሆይ ሲዶና ከአመፀኛዋ ነፍሴ ጋራ ከማፍረዳ አስቀድሞ ና፣ ረዳትም መታመኛው አንተነህና። መርቆሬዎስ ሆይ ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖችህን መካከል ለሚገኘው ወገብህን ሰላም እላለሁ። እንኮይን መዓዛ የበለጠ መዓዛ ያለህ ሰማዕት ሆይ አቤቱ የጥፋትና የሞት መንገድ ልጅህን እያደክመኝ እያልኩ በጮኽኩ ጊዜ ቃሌን ስማ። መርቆሬዎስ ሆይ በሁለት እግሮችህን ኃይል ስቃይን ከፈጸሙ በኋላ በስቃይ አደባባይ ችሎት ለቆሙ ጉልበቶችህን ሰላም እላለሁ። ታላቅ ግርማን የለበስክ ኃያሉ ሰማዕት ሆይ አቤቱ የድካምና የኃጢያን ሸክም ከሰውነቴ አቅልል፣ ያለንተ በሽታዋን የሚፈወስ የለምና። መርቆሬዎስ ሆይ ለተረከዞችህን ሁሉ ወንጌልን ጫማዎችን ሳትጫማ የዲያብሎስን መርዝ ላገኛቸው ተርከዝህን ሰላም እላለሁ። ክቡሩ እንደሚሆንህ የተሰቃይህና ሰማዕትነት የፈጸምክ መርቆሬዎስ ሆይ አቤቱ ነፍሴን የጻድቃንን የዋጋ ተስፋ ፈልጊ፣ አካሄድሽን በጥበብ ከጥፋት መንገድ አርቂ በላት። መርቆሬዎስ ሆይ በመሮጥና በመቅዳደም ከአስሩ ጥፍሮችህን ጋር ስቃይን ለመቀበል ለተባበሩ እግሮችህን ጣቶችህን ሰላም እላለሁ። ስለ ክርስቶስ ፍቅር መከራ የተቀበልክ የተሳቃይህን ሰማዕት ሆይ በፍቃድህን የሄዱ ዘንድ ከአምላካዊ እርሻቸው የእውነት ፍሬን የለቀሙ ዘንድ የቤቱን ሰዎች አዝዝ። መርቆሬዎስ ሆይ ፈጽሞ ለሚያምረው ቁመናህና ደም ግባትህን ለተሞላ መልክህን ሰላም እላለሁ። ስቃዩን ሁሉ የተቀበልክ ሰማዕት ሆይ ስዕልህን ተንኮለኛ ኡልያኖስን በገደለው ጊዜ ሀገሪቱ ከሰራዊት ጋር በአንድነት ደነገጠች። መርቆሬዎስ ሆይ ስቃይን ሁሉ ከፈጸምክ በኋላ በተሳለ ሰይፍህን አንገትህን በተቆረጠ ጊዜ ለወጣውን ነፍስህን ሰላም እላለሁ። ሰማዕት ሆይ እግረ ልቦናዬን በፊትህ በቆመ ጊዜ በነጋ ጎብኝን፣ ሰላምን ስጠኝ፣ ደግ እናትና አባት አድርጌሃለሁና። መርቆሬዎስ ሆይ ንጹሕና ቅዱስ ስለሆነ በድነ ሥጋህና በግፍ ደም ውሃ ላጻናው ግንዘትህን ሰላም እላለሁ። የኤልሳጤና የፋርስ ገዥ ሰማዕት ሆይ አቤቱ በጸሎትህን ክርስቶስ በእኔ ላይ ይደር፣ ነፍስና ልብ ማደሪያው ናቸውና። መርቆሬዎስ ሆይ የሥጋህን መኖሪያ ቦታ ለሆነው መቃብርህን ሰላም እላለሁ። መርቆሬዎስ ሆይ በየዘመኑ እንዳንተ የተጋደለ የለም፣ ደም ግባቱ ካማረ ከጊዮርጊስ ሰማዕት በቀር እንዳንተም የሚመስል ማንም የለም። መርቆሬዎስ ሆይ አንደኛው ተአምርህን መምህር ባሲሊዮስ ስዕልህን ባለበት ወደ እግዚአብሔር በጸለየ ጊዜ ከሃዲ ኡልያኖስን ይህን ስዕልህን በአረበኛ ተመስሎ በአጋሃድ በጦር ገደለውና ስልጣኑንን ገለጠ፣ ኃይሉንም አሳየ። መርቆሬዎስ ሆይ ሁለተኛ ተአምርህን ፈጽሞ ያስደንቃል። እምነት የሌላቸው ቤተሰብ የተወለደ አንድ ጎለምሳ በሚያስፈራው ጫካ ውስጥ ስምህን በጠራ ጊዜ በጥቁር ፈረስን ጫንከው። እንደዚሁ ደካማው እኔንም ረድኤትን ይሸከመኝ። የክርስቶስ የኃይሉ መግለጫ ሰማዕት መርቆሬዎስ ሆይ ሦስተኛው ታምርህን ወዳጅህን አንተን በማሰብ በጸለዩ ጊዜ በፈረስ አምሳል የተደረገውን ስለታየውን ኡልያኖስ እንደ ሞተ ሕዝቡን እንደ ጠፋ አካሉ እስከሚርስ ድረስ ላቡ እንደ ውሃ ጠብጠብ አለ ማለት ይናገራል። ክርስቶስ ሆይ የእኔንን የሰነፉን ፍቅር አስበህ ወገኖችህን አስቀድመህ እንደወደድካቸው የሚመጣውን ዘመን የስም ባለሟልነትን ስጠኝ። ጎላምሳና ደግ ልጅ ከሆነ መርቆሬዎስም ጋር ነፍሴን ለምታደግ በእጅህ ያዝ። በጥቁር ፈረስ ላይ የምትቀመጥ በሮም የምትኖር መርቆሬዎስ ሆይ የተረገሙ ሰዎችን ከሰውነትህ በታች እሳት በነደዱ ጊዜ ከተገረፈው ጀርባህን እንደ ብዙ ዝናም የፈሰሰው ደምህን ፍሙን ነበልባሉን አጠፋው። በሮምን የምትኖር መርቆሬዎስ ሆይ
ቂምና በቀልን ለማያውቀው ልብህ ሰላም እላለሁ። እንደ ሽቱ የምታምር ሰማዕት ሆይ ሥጋህን እንደ ጉም አበነኑት፣ ተጋድሎህም ፈጸምኩ። መርቆሬዎስ ሆይ በመታመን እጠራለሁ፣ በመለምለምም በአንቃዶ ሕልና እለምናለሁ። ከቂም በቀል የራቅህ ደግ ሰማዕት ሆይ በምሕረቱና ይቅሬታውን በእኔ ላይ የሳይ ዘንድ የሰማዕትነትን ስቃይ ሁሉ ለፈጣሪህን አሳስበው። መርቆሬዎስ ሆይ በክፉዎችን ምክር ያልሄደ በዘባቶችን ሀገርም ያልኖረ ሰው ብፁዕ ነው። ጠላትን ያሳደድ ሰማዕት ሆይ ፈረስህን መንገድ ላለመሄድ ጌታዬ ወደ ኋላ አንመለስም በማለት ተናገረ። የቅዱስ መርቆሬዎስ አምላክ ሆይ እኔን ባሪያህን ከመከራ ሥጋ ከመከራ ነፍስን አድነን ጠብቀኝ። አሜን።